ሰላም ተመልካቾቻችን እንደምን አምሽታችኋል? የኢቲቪ 57 ዜናችን ቀጥሏል። የሁለት ሰዓት አበይት ጉዳዮችን ላስተዋውቃችሁ። ከመስከረም እስከ መስከረም የተሰኘው የጠቅላይ ሚኒስትር አብይ አህመድን ንግግር የያዘ ስድስተኛው መጽሐፍ ይፋ ሆነ። ኢትዮጵያ በ2016 የበጀት ዓመት 7.9 በመቶ ኢኮኖሚያዊ እድገት ለማስመዝገብ የያዘችውን እቅድ ለማሳካት አመላካች ውጤቶች መገኘታቸውን የፕላንና ልማት ሚኒስቴር ገለጸ። የኮሪደር ልማት በተገባው ቃልና በተያዘለት እቅድ መሰረት እየተከናወነ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታወቁ። ከውጭ በአውሮፓ የሐሰተኛ ዜና ስርጭት መጨመሩ ተገለጸ። የሚሉት ዋና ዋና ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ፣ አብራችሁን ሆኖ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ሹመቶችን ሰጥተዋል። በዚህም መሰረት ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሚኒስትር፣ ዶክተር አብርሃም በላይ የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር እና ዶክተር መሐመድ እንድሪስ በሚኒስትር ዴታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ከግንቦት 13 ቀን 2016 ዓ.ም ጀምሮ መሾማቸው ተገልጿል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ በኢራኑ ፕሬዝዳንት ኢብራሂም ራይሲ ህልፈት የተሰማቸውን ሀዘን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በደረሰው አሰቃቂ የሄሊኮፕተር አደጋ ህይወታቸውን ላጡት የኢራን ፕሬዝዳንት ኢብራሂም ራይሲና የውጭ ጉዳይ ሚኒስትር አሚር አብዱላሂ በኢትዮጵያ ህዝብ መንግስትና በራሳቸው ስም የተሰማቸውን ሀዘን ገልጸዋል። ለፕሬዝዳንት ኢብራሂም ራይሲና ለውጭ ጉዳይ ሚኒስትር አሚር አብዱላሂ ቤተሰቦች እንዲሁም ለኢራን ህዝብና መንግስትም መጽናናትን ተመኝተዋል። ነዳጅ ሲቀዳ ጥሬ ገንዘብ መቀበል አሁን ድረስ አለመቅረቱን የመኪና ባለንብረቶችና ተጠቃሚዎች ተናገሩ። በአንዳንድ አካባቢዎች በኔትወርክ መቆራረጥ ምክንያት የጥሬ ገንዘብ ግብይት እንዲቀጥል መሆኑን የነዳጅና ኤነርጂ ቁጥጥር ባለስልጣን አስታውቋል። በነዳጅና ኤነርጂ ባለስልጣን ውሳኔ መሰረት በአዲስ አበባ ከተማ የነዳጅ ግብይት ሙሉ በሙሉ በኤሌክትሮኒክስ የክፍያ አማራጮች እየተከናወነ መሆኑ ይታወቃል። የዲጂታል ክፍያ ግብይት ሂደቱም አስገዳጅ ሆኖ በሕግ ቢደነገግም አዲስ አበባን ጨምሮ በክልሎች ነዳጅ ማደያዎች ውስጥ በጥሬ ገንዘብ ክፍያ እየተከናወነ መሆኑን የኢቢሲ ሳይበር አረጋግጧል። ኢቢሲ ሳይበር ያነጋገራቸው የመኪና ባለንብረት ተጠቃሚዎች አካውንታቸው ላይ ገንዘብ ያለመኖር፣ የኔትወርክ ችግርና በነዳጅ ማደያ ሰራተኞች ዘንድ የሚስተዋል ግዴለሽነት በጥሬ ገንዘብ ለመክፈል ምክንያት እንደሆነ አንስተዋል። የነዳጅ ማደያ ሰራተኞች በበኩላቸው ነዳጅ ከቀዱ በኋላ ገንዘብ በአካውንታቸው የሌለ ደንበኞች ስለሚመጡ በራሳቸው በመሙላት እንደሚያስተናግዷቸው ተናግረዋል። ተመልካቾቻችን፣ ኢቲቪ 57 ይቀጥላል። አብራችሁን ሁኑ። በካሽ ሀገር ቤት ከመቼውም ጊዜ በላይ ቀርቧል። ከያሉበት ሆነው ከሚወዱት ጋር ደስታ ለመካፈል የሚወዱትን ሰው ዘና ለማድረግ የገንዘብ መብዛትና ማነስ ሳያሳስብ ያለምንም ተጨማሪ ክፍያ ለደከመ ለመድረስ በካሽኮ አገር ቤት ከመቼውም ጊዜ በላይ ቀርቧል። ቪዛና ማስተርካርዶን ተጠቅመው በነፃ ብር ወደ አገር ቤት ይላኩ። ከፕሌይ ስቶር ወይም ከአፕ ስቶር በማውረድ ካሽጎን ይጠቀሙ። ካሽጎ የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች።
ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳባት አብረን ለማድረግ በጋራ እንሰራ። ከኢንዱስትሪ ግንባታ እስከ ምርት አቀባብ ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማት ምን የብዙዎችን ህይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። በዝርዝር ወደምንመለከታቸው ጉዳዮቻችን እናመራለን። ከመስከረም እስከ መስከረም የተሰኘው ጠቅላይ ሚኒስትር አብይ አህመድ ንግግር ያዘ 6ኛው መጽሐፍ ይፋ ሆነ። መጽሐፉ ጠቅላይ ሚኒስትር አብይ አህመድ ከመስከረም 24 ቀን 2015 ዓ.ም ምረት እስከ መስከረም 24 2016 ዓ.ም ምረት ድረስ ያደረጓቸው ንግግሮችና ያስተላለፏቸው መልእክቶች ያዘ ነው። መጽሐፉ የመሪን አቋም ያገሪቱን አቅጣጫና ፖሊሲ እንዲሁም የዘመኑን ታሪክ በመያዙ ለመታተሙ ምክንያት ነው ሲሉ የጠቅላይ ሚኒስትር ጽፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገልጸዋል። የአንድ ሀገር መሪ ንግግሮች ቢያንስ 3 ነገሮችን ያመላክታል። የመሪውን አቋምና ሐሳቦች፣ የሀገሪቱን አቅጣጫና ፖሊሲ እንዲሁም የዘመኑን ታሪክና ሁኔታ። በዚህ መጽሐፍ የተካተቱት የ2015 የጠቅላይ ሚኒስትር አብይ አህመድ ንግግሮች የታተሙበት ምክንያት እነዚህን 3 ነገሮች ስለያዙ ነው። የመሪ ታሪክ የሀገር ታሪክ አካል ነው። ይህ መጽሐፍ በኢትዮጵያ ዘመናዊ ታሪክ ውስጥ በ2015 ዓመተ ምህረት የተደረጉትን ንግግሮችና የተላለፉትን መልእክቶች በቅደም ተከተላቸው መዝግቦ አስቀምጧል። እነዚህን ንግግሮች ታሪክ አጥኚዎች፣ ፖሊሲ አውጪዎች፣ ስነ ጽሁፍ አጥኚዎች፣ የፖለቲካ ተመራማሪዎች፣ በአጠቃላይ የኢትዮጵያ ነገር የሚገዳቸው ሁሉ ይፈልጓቸዋል። በዚህ መጽሐፍ የታተሙት ንግግሮችና መልእክቶች በቦታ ደረጃ የተለያዩ የኢትዮጵያ አካባቢዎችና የኢትዮጵያ ጉዳዮች ጋር የተገናኙ የውጭ ሀገራትን ይሸፍናል። በጉዳዩ ደረጃ በፖለቲካ፣ ኢኮኖሚያዊ፣ ማህበራዊ፣ ወታደራዊና በውጭ ግንኙነት ጉዳዮች ላይ ያተኩራሉ። መጽሐፉ የሥራ መመሪያ የሚሰጥና ዜጎችን ለተሻለ ነገር የሚያነቃቃ ስለመሆኑም የፕሬስ ሴክሬታሪያት ኃላፊዋ ቢለኔ ስዩም ተናግረዋል። መጽሐፍ በዋነኝነት አስፈላጊነቱ እንግዲህ የስራ መመሪያም ነው። ለተለያዩ ህብረተሰብ ክፍሎች፣ የተለያዩ ባለድርሻ አካላት የጠቅላይ ሚኒስትሩ ንግግር ራሱ እንደ ስራ መመሪያም ሆኖ የሚቀመጥ ነው። ከዚህ ጋም ደግሞ ተያይዞ ኢንስፓየርም ያደርጋል። የወደፊት እይታችንና ምን ፈልጋትን እቺን ሀገር ወደፊት እንድትሄድበትን የምትፈልግበትን አቅጣጫ ጠቋሚ የሚሆነው ነገሮችን የተቀመጡበት ናቸው። ከዚህ ደግሞ በተረፈ እኛንም ያነቃቃናል። እኛም እንደ ሀገር እንደ ኢትዮጵያውያን ምንፈልጋትን ሀገር ለማምጣት የራሳችንን ወርት የምንለው ወይም ራሳችንን እንዴት እንደምናይና ወደፊት ደግሞ ራሳችንን መግፋት ወደምንፈልገው አቅጣጫ ያበረታታናል። የሚያበረታቱም ንግግሮች አሉበት፣ የሚያነቃቁም ስራ ውስጥ ያልተሰማሩ ደግሞ ወደ ስራ እንዲሰማሩ የሚገፋፉ ንግግሮች አሉበት ማለት ነው። ተመልካቾቻችን፣ ይህንኑ ጉዳይ ስትከታተል የቆየችው ሪፖርተራችን ሮዛ መኮንን በቀጥታ መስመራችን ላይ ነው የምትገኘው። ከእሷ ጋር ደግሞ ጥቂት ቆይታ እናደርጋለን። ሮዛ፣ እንደምን አምሽተሻል? የጠቅላይ ሚኒስትሩ ንግግሮችና መልእክቶች ላይ ምሁራን ያነሷቸውን ሀሳቦች እስኪ አንቺ ማንስሽልን። አመሰግናለሁ። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት አንድ አመት ወይም ደግሞ ከመስከረም 2015 እስከ መስከረም 2016 ዓመተ ምህረት ድረስ ያደረጓቸው ንግግሮችና መልእክቶችን የያዘ 6ኛው ከመስከረም እስከ መስከረም የተሰኘው ቅጽ ለንባብ በቅቷል። ይህ ቅጽ እንግዲህ በተለያዩ ጊዜያቶች የፖለቲካ ጉዳዮች ላይ፣ የማህበራዊ ጉዳዮች ላይ፣ የዲፕሎማሲ ጉዳዮች ላይ ትኩረት ያደረጉ መልእክቶቻቸውንና ንግግሮቻቸው የሰፈሩበት ነው። ዛሬ ለንባብ ብቁ ሆኗል። ይህ ለንባብ በበቃበት ወቅት ደግሞ የተለያዩ ከየዘርፉ ያሉ ምሁራን በዚህ መጽሐፍ ላይ ሰፊ ውይይቶችን አድርገዋል። መልእክቶቻቸው በበርካታ የሀገሪቱ አካባቢዎች የነበራቸው ጉብኝቶች፣ እዛ ላይ ደግሞ ያስተላለፉት መልእክቶች፣ የተለያዩ የማህበረሰብ ተኮር ልማት ስራዎች ላይ ያስተላለፏቸው መልእክቶችን የያዘ ከሀገር ውጭ ደግሞ ኢትዮጵያ በውጭ ዲፕሎማሲው እያከናወነች ባለቻቸው ሂደቶችና ጉብኝት ባደረጉባቸው አካባቢዎች ሁሉ እዛ ላይ ትኩረት ያደረጉ መልእክቶችና ንግግሮች ያሉበት ነው። ይህ እንግዲህ በዋናነት ታሪክን ለማሻገር እየተሰሩ ያሉ ስራዎች የትኞቹ ናቸው
ናቸው የሚሉትን እንዲሁም ለጥናትና ለምርምር ስራዎች አይነተኛ የሆነ ሚና እንዳላቸው የሚታወቅ ነው። በዋናነት በዚህ በተለይም በተካሄደው መርሃ ግብር ላይ ማለት ነው የተለያዩ ምሁራኖች ሐሳቦቻቸውን ባነሱባቸው የተወሰኑ ከመጽሐፉ የተመረጡ ሐሳቦች ንግግሮችና መልእክቶች ላይ ትኩረት በማድረግ ውይይት አድርጓል። ከሰላም ጉዳይ ጋር በተገናኘ የሰላምን ማጽናት ላይ ትኩረት ተደርጎ ባለፈው አመት ከፕሪቶሪያ ሰላም ስምምነት በኋላ የተካሄደው መድረክ ላይ ያደረጉት ንግግር አንደኛው እንደነበረ ይታወቃል። መንግስቱ ሁልጊዜም ሰላምን እንደ ሀገር ማስፈን ትልቅ የሆነ አቋም ይዞ ሲሰራበት እንደቆየ ይታወቃል። ዘላቂ ሰላምን በማስፈን ረገድ የምክክር ስራዎች ተግባራዊ እንዲደረጉ የሽግግር ፍትህ ፖሊሲዎች ተፈጻሚነት ለማድረግ እንግዲህ የማጽደቅ ስራዎችና ወደ ስራ የመግባት ሂደቶችንም እያከናወነ እንደሆነ ይታወቃልና እነዚህ ሂደቶች መንግስት ምን ያህል ቁርጠኛ እንደነበረ ያን ጊዜም በሰላም ላይ ያለው ያስተላለፈው መልእክት ማለት ነው ያንን የሚያመላክት እንደሆነ የተጠቆመበት ነው። በቅርቡ የተካሄዱ መድረኮችም እንደዚሁ ይታወቃሉ። መንግስት አሁንም ለሰላም ደጁ ክፍት ስለመሆኑ በተለያዩ መድረኮች የቅርቡን በወለጋ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጓቸው ንግግሮች ያስተላለፏቸው መልእክቶች ከዛ ጋር የተገናኙ ስለመሆናቸው ይታወቃል። በቅርቡ በአማራ ክልል እንደዚሁ በባህር ዳር ላይ ከሰላም ጥሪ ጋር ያስተላለፏቸው መልእክቶች ሁልጊዜም መንግስት ለሰላም እንደሚሰራ የሚያሳዩ ስለመሆናቸውና የተጠናክሮ ሊቀጥል እንደሚገባ የተጀመሩ የምክክር ስራዎች እንዲሁም ደግሞ የሽግግር ፍትህ ተግባራዊነት ላይ ትኩረት ተደርጎ ሊሰራ እንደሚገባ ከምሁራኑ የተነሳ ሀሳብ ነበር በዚህ በመጽሐፉ ዳሰሳ ውይይት ላይ ማለት ነው። ከዛ ባሻገር በፍትሐዊ ልማት ላይ በተለይም ሁሉንም ኢትዮጵያ ያላትን አቅም ወደ ልማት መቀየር ላይ ትኩረት ያደረጉ ምክክሮችም እንደዚሁ የተነሱበት አግባብ ነበር። ኢትዮጵያ በርካታ የሆኑ የተፈጥሮ ሀብቶች አሏት፣ መሬት አላት፣ የሰው ኃይል አላት። እነዚህን ሁሉ በማስተባበር በጋራ ወደ ልማት የመቀየርና ስራዎችን የማከናወን እየተከወኑ ካሉ የበጋ የመስኖ ስንዴ ልማት፣ የሩዝ ስራዎች ተኪ የሆኑ ወደ ሀገር ውስጥ የሚገቡ እነዚህ የኢንዱስትሪ ምርቶችም ላይ ትኩረት ያደረጉ ስራዎች እየተከወኑ ስለመሆናቸውና እነዛም በትክክለኛ አቅጣጫ ላይ እየተጓዙ ስለመሆናቸው የታየበት እንደሆነ ነው እንግዲህ ምሁራኑ ያነሱት። አነሷቸው አምስት ጉዳዮች ላይ ሌላኛው ትኩረት ያደረገው የአረንጓዴ አሻራ ጉዳይ ነበር። ሀገሪቱ እንደሚታወቀው ከታላቁ የኢትዮጵያ ህዳሴ ግድብ በኋላ ትልቅ እንቅስቃሴን የፈጠረ መነቃቃትን የፈጠረ በአንድነት በጋራ ካሳካቻቸው ስኬቶች የአረንጓዴ አሻራ ተጠቃሽ ስለመሆኑ እንደዚሁ የተነሳበት ነው። ይህ የአረንጓዴ አሻራ የአየር ንብረት ለውጥን በመከላከል ረገድ እንዲሁም ደግሞ እንደ ሀገር ያሉ በተለይም የምግብነት የሚውሉ ሰብሎች ላይ ትኩረት ያደረጉ የልማት ስራዎች እንዲከወኑ አቅም የሰጠ ስለመሆኑም የተመላከተበት ነበር ማለት ነው። ቱሪዝም ባሻገር እንደዚሁ በተለይም በስካይላይት ሆቴል እንግዲህ እንደሚታወቀው በሁለተኛው ዙር ምዕራፍ ላይ ሲመረቅ ማለት ነው የፌዴራል ጠቅላይ ሚኒስትር ንግግር አድርገው ነበረ እዛ ላይ። በዚህ ንግግራቸውም ይህ የስካይላይት ሆቴል አቅሙን ገንብቶ ትልቅ የሆኑ ፕሮጀክቶችን ማንቀሳቀስ የሚያስችልባቸው ሂደቶች እየተፈጠሩ እንደሆነ ማሳያ ነው ብለው ነበር። በቅርቡም በኢፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተከወኑ በርካታ እንደ ሀገር ያሉ ፕሮጀክቶች በስካይላይት ሆቴል እንዲተዳደሩ ርክክብ ስራዎች መፈጸማቸው ይታወቃል። እነዚህ አመላካች የሆኑ ስራዎች ስለመኖራቸው ከዛም ጎን ለጎን የተቋማት ቅብብሎሽና ተቋማት በሂደት እየተሻሻሉ ስለመሄዳቸው አንዱ የሰራው ላይ መጨመርን መደመርን ትኩረት ያደረጉ ስራዎች ሊከወኑ እንደሚገባ ማሳያ እንደሆነ እንደዚሁ የተመላከተበትን ከዚህ ከምሁራን ውይይት የተካሄደበት ነው ማለት ነው። ከነዚህ ሁሉ ጎን ለጎን እንግዲህ በመጨረሻ የተነሳው ሀሳብ ደግሞ የተለያዩ ከዚህ ከመጽሐፉ ላይ ያሉ ማለት ነው በርካታ መልእክቶችና ሀሳቦች የተሰነዘሩበት እንደሆነ ተነስቷል። ከውጭ ጉዳይ ፖሊሲያችን አኳያ እንዲሁም ደግሞ ብሪክስን ከመቀላቀል አኳያም በአመቱ ከተከወኑ ትልቅ የዲፕሎማሲ ስኬቶች አንዱ እንደነበረ ውይይቱ ላይ ምሁራኖች ያነሱበት አግባብ አለ ማለት ነው። ይህ ከመስከረም እስከ መስከረም የተሰኘ ስድስተኛው ቅጽ እንግዲህ ለአንባቢያን ይፋ ሆኗል። የዳሰሳ ውይይትም በይፋ የተደረገበት ፕሮግራም ነበር ማለት ነው። አመሰግናለሁ ሮዛ። ተመልካቾቻችን እንቀጥላለን። አሁንም ወደ ሌሎች ዜናዎቻችን ደግሞ እናልፋለን። ኢትዮጵያ በ2016 የበጀት ዓመት 7.9% ኢኮኖሚያዊ እድገት ለማስመዝገብ የያዘችውን እቅድ ለማሳካት አመላካች ውጤቶች መገኘታቸውን የፕላንና ልማት ሚኒስቴር ገለጸ። በዋና ዋና የኢኮኖሚ እድገት አመላካቾችም ከባለፈው ዓመት የተሻሉ ውጤቶች መመዝገባቸውን ሚኒስቴሩ የዘጠኝ ወራት የእቅድ አፈጻጸሙን በተመለከተ በሰጠው መግለጫ አስታውቋል። ሀምራዊት ብርሃኑ ዝርዝር አላት። በኢትዮጵያ በ2016 በጀት ዓመት የ7.9% ጥቅል የኢኮኖሚ እድገት ታቅዶ አሁን ላይ እቅዱን ለማሳካት የሚያስችሉ አመላካች ውጤቶች መገኘታቸውን የፕላንና ልማት ሚኒስቴር በዘጠኝ ወር እቅድና አፈጻጸም ሪፖርቱ አመላክቷል። በማክሮ ኢኮኖሚ፣ በመሰረተ ልማትና ፕሮጀክቶች፣ በህዝብ ተሳትፎ፣ በሀገር በቀል የኢኮኖሚ ማሻሻያና በሌሎች የሀገራዊ የልማት ዘርፎች እየተከናወኑ ባሉ ተግባራት ውጤት እየታየባቸው መሆኑን የፕላንና ልማት ሚኒስትር ዶክተር ፍጹም ማሰፋ በሰጡት መግለጫ አብራርተዋል። ለሀገሪቱ የኢኮኖሚ እድገት ከፍተኛ ድርሻ ከሚይዙት ውስጥ ግብርናና የኢንዱስትሪ ዘርፉ የሚጠቀሱ መሆናቸውን ሚኒስትሯ ገልጸዋል።
በዋና ዋና ሰብሎች ብቻ ከ100 ሚሊዮን ኩንታል በላይ ከአምና ተመሳሳይ ጊዜ ተጨማሪ ምርት ተገኝቷል በዚህ አመት ማለት ነው። በስንዴ ዘንድሮ 6.58 ሚሊዮን ሄክታር በመህርና የበጋ መስኖ ስንዴን ጨምሮ ማለት ነው። ከሩዝ አኳያ አምና ከ8 ሚሊዮን ኩንታል ያልበለጠ ነበር የተመረተው። ዘንድሮ 38 ሚሊዮን ኩንታል መመረት ችሏል ማለት ነው። የማምረት አቅም አጠቃቀም የምንለው ነው አንዱ ወሳኝ በኢንዱስትሪ ዘርፍ ያለ አመላካች። አምና በዚህ ጊዜ ከነበረው 56% የማምረት አቅም አጠቃቀም ላይ እንገኛለን። ከአምና ከፍ ያለ አጠቃቀም ነው። ለሀገሪቱ ጥቅል የኢኮኖሚ እድገት ለማምጣት ማሻሻያ ከተደረገባቸው መካከል የኑሮ ውድነትን ለመቀነስ የተሰሩት ስራዎችና የስራ እድል ፈጠራን ለመጨመር በርካታ ተግባራት መከናወናቸውን ሚኒስትሯ ተናግረዋል። የዋጋ ንረትን ሊያባብሱ የሚችሉ ጉዳዮች ያጋጠሙን ቢሆንም እያደገ እንዳይሄድ የተሰሩ ስራዎች ለውጥ ማሳየት ጀምረዋል። የማምረቻ ግብአቶች ላይ የተደረገ ድጎማ ነው። ማዳበሪያ ነው አንዱ። ሩዝ፣ የጻን ልጆች ወተት፣ ዘይት፣ ስኳር እነዚህ ሁሉ ከቀረጥ ነፃ እንዲገቡ በማድረግ መንግስት በሌሎች ዘርፎች ከወሰዳቸው እርምጃዎች በተጨማሪ የዋጋ ንረቱ ከዚህ እንዳይባባስ ትልቅ ሚና ተጫውቷል ማለት ነው። በስራ እድል ፈጠራ 2.1 ሚሊዮን ዜጎች የስራ እድል ተፈጥሮላቸዋል። ዘንድሮ በ9 ወር ብቻ 278,198 ዜጎች የስራ እድል በውጭ ሀገር ተፈጥሮላቸዋል። ዶክተር ፍጹም አሰፋ አክለውም የሀገሪቱን ጥቅል የኢኮኖሚ እድገት እቅድን ለማሳካት አመላካች ውጤቶች ቢታዩም አሁንም በትኩረት ሊሰሩባቸው የሚገቡ ተግዳሮቶች እንዳሉ አንስተዋል። ስራ አጥነት ዓለም አቀፍ ቻሌንጅ ነው። ሌላኛው ተግዳሮት የዋጋ ንረት ነው። አሁንም የኢኮኖሚያችን ተግዳሮት የዋጋ ንረትን በከፍተኛ ሁኔታ የመቀነስ ስራ መሰራት አለበት። ሌላኛው የውጭ ዕዳ በተለይ ተጋላጭነታችን ነው እንደ ሀገር። ይህን የዕዳ ተጋላጭነት በሁለተኛው የሀገር በቀል የኢኮኖሚ ማሻሻያ በተቀመጠው መሰረት ቀጣይ ስራዎች ከልማት አጋሮች ጋር የሚኖሩ ስራዎች፣ ትብብሮች ተጠናክረው መቀጠል ይኖርባቸዋል። በአገልግሎት ዘርፉ በወጪና ገቢ ንግድ፣ በትራንስፖርት፣ በቱሪዝም፣ በዲጂታል ኢኮኖሚና በሌሎች ውጤቶች የታየባቸው ተግባራት የተሰሩ ሲሆን በትራንስፖርት ዘርፉ በተለይም የኢትዮጵያ አየር መንገድ አፈጻጸም አምና ከነበረው በ25% እድገት ማሳየቱን በመግለጫው ተገልጿል። ተመልካቾቻችን ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ነው አሁን የምናመራው። ለዛሬው ኢቲቪ 57 በአጀንዳነት የተመረጠው ደግሞ የአዲስ አበባና የሌሎች ከተሞች የኮሪደር ልማትን የተመለከተ ጉዳይ ነው። እንደሚታወቀው የኮሪደር ልማት ስራ በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረ እሳቸው ከዚህ ቀደም በገበታ ለሀገርና በገበታ ለሸገር በሌሎችም ፕሮጀክቶች ተፈጻሚነት የተገኘውን ውጤት ደግሞ አሁንም በኮሪደር ልማት እንዲመጣ በልዩ ትኩረት እየተሰራበት ስለመሆኑ ከዚህ ቀደም መናገራቸው ይታወሳል። የዛሬ ትኩረታችን ይህንኑ አድርገነዋል። ቀዳሚ ጉዳያችን ደግሞ ይህ ነው። የኮሪደር ልማት በተገባው ቃልና በተያዘለት እቅድ መሰረት እየተከናወነ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ አስታውቀዋል። ልማቱ ከተማዋን ለነዋሪዎቿ ምቹ ከማድረጉ በተጨማሪ ተወዳዳሪና ተመራጭ እንድትሆን የሚያስችላት ስለመሆኑም ከንቲባ አዳነች ገልጸዋል። የአዲስ አበባ ከተማ ከንቲባና የከተማ አስተዳደሩ አመራሮች የሁለት ቀናት የኮሪደር ልማት ቅኝትም አድርገዋል። ዘገባው የአዲስ ሚዲያ ኔትወርክ ነው። ብሩክ ተስፋ ያቀርበዋል። የኢትዮጵያ መዲናዋ አዲስ አበባ፣ የአፍሪካ ፈርጧ አዲስ አበባ ታሪኳንና ህዝቧን የሚመጥን የከተማነት ደረጃን ታሟላ ዘንድ ለነዋሪዎቿም ምቹና ተመራጭ ለማድረግ አንድ እርምጃ እንደሆነ በሚነገርለት የኮሪደር ልማት ስራ ላይ ተግታለች። አመራሮቿም ባጠረ ጊዜ በተዋበ መልኩና በጥራት እንዲከወን የዕለት ተዕለት ክትትልና ድጋፍ እያደረጉ ይገኛሉ። የአዲስ አበባ ከንቲባ አዳነች አቤቤ በኮሪደር ልማቱ በርካታ መንገዶች ደረጃቸውን የጠበቁ ማድረግ መቻሉን ጠቅሰው 48 ኪሎ ሜትር የተሽከርካሪ መንገድ፣ 96 ኪሎ ሜትር የእግረኛ መንገድ እንዲሁም ከ100 ኪሎ ሜትር በላይ የሳይክል መንገድ እየተገነባ መሆኑን ገልጸዋል። እግረኛና ተሽከርካሪ የሚገፋፋበትን ታሪክ አዲስ አበባ ላይ እያስቀረ መሄድ አለብን ያለውን እውን እያደረግን ያለንበት የኮሪደር ልማት ነው የተሰራው።
ወደ 48 ኪሎ ሜትር የሚሆን የተሽከርካሪ መንገድ 96 ኪሎ ሜትር የሚሆን የእግረኛ መንገድ ከ100 ኪሎ ሜትር በላይ የሆነ የሳይክል መንገድ ያለማ ነው። ከንቲባው አክለው ከ48 በላይ የታክሲና አውቶቡስ መጫኛና ማውረጃ እንዲሁም የማቆሚያ ስፍራዎች ተዘጋጅተዋል ብለዋል። እነኚህ ኮሪደሮች ተናነሳ መንገድ ብቻ አይደለም መንገዶቻችን አስፈላጊው መሰረተ ልማት እንዲሟላላቸው እነኚህ 48 ኪሎ ሜትር ላይ ተሰሩትን የአውቶቡስ ማቆሚያ ማውረጃ መጫኛ የታክሲ መጫኛ ማውረጃ ማቆሚያ በተመሳሳይ ደግሞ የመኪና ማቆሚያዎችን ስንጨምር ወደ 48 የሚሆኑ በእነኚህ ኮሪደሮች ላይ ሰርተናል። በኮሪደር ልማቱ ከ70 በላይ አረንጓዴ ስፍራዎች መዘጋጀታቸውን ከንቲባዋ ተናግረዋል። የዜጎችን ምቾት የሚጠብቁ የመሬት ውስጥ መንገዶችም የኮሪደሩ ልማት አካል ስለመሆናቸውና ይህም የከተማዋን ተወዳዳሪነት የሚጨምር ነው ሲሉ ከንቲባ ዳነች አቤቤ አብራርተዋል። ከንቲባ ዳነች አቤቤ የኮሪደር ልማቱ ለህዝብ በተገባው ቃል በተያዘለት እቅድ መሰረት እየተገነባ ስለመሆኑ ገልጸው ከ400 በላይ ህንጻዎችን የማደስ ስራ መከናወኑን ጠቁመዋል። እንደምናየው ለህዝባችን ቃል ከገባንባቸው በዚህ ወቅት ከመያዝ እስከ ግንቦት መጀመሪያ ሳምንት ድረስ ያልቃሉ ካልናቸው የመንገድ መሰረተ ልማቶች ውስጥ አንዱ የ4 ኪሎ ራስ መኮንን ነው። ሁለተኛው ከቴድሮስ አደባባይ እስከ መሐሙድ ያለው ነው። ሶስተኛው ደግሞ ቀይ ባህር መንገድ የምንለው ከአብሮት ቤተ መጻፍት ፍለፊት ላይ እስከ ደጎል አደባባይ ድረስ የሚሄደው ነው። አራተኛው የሜክሲኮ መንገድ ነው። ቃላችንን ጠብቀን ለህዝባችን ይሄው ቃል በተግባር ባልንበት ጊዜ ቃል በገባንበት ወቅት መንገዶቹን ለአገልግሎት ክፍት ማድረግ ብቻ ሳይሆን መንገድ ላይ የምንሰራው መሰረተ ልማት አጠናቀናል። በኮሪደር ልማቱ የመሰረተ ልማት አቅርቦቱን በማቀናጀት ገጽታ በሚቀይር መልኩ የቴሌና የኤሌክትሪክ መስመር ዝርጋታዎች በመሬት ውስጥ እንዲሆን መደረጉ ሌላው ገጽታ ነው ብለዋል ከንቲባ ዳነች አቤቤ። የኮሪደር ልማቱ በቀን 24 ሰዓት በሳምንት ለ7 ቀናት በራስ አቅም እየተገነባ ስለመሆኑም ተገልጿል። በአዲስ አበባ የኮሪደር ልማት በተለያዩ አካባቢዎች ላይ እየተጠናቀቀ ነው። ሪፖርተራችን ይመር አደም ግንባታቸው ከተጠናቀቁት የኮሪደር ልማት ቦታዎች መካከል በተወሰኑት ተገኝቶ ተከታዩን ዘገባ አሰናድቷል። በመዲናዋ አዲስ አበባ የኮሪደር ልማት ስራው ከተጀመረ ጥቂት ወራቶች ሆነውታል። በተለይ ደግሞ በተለያዩ በከተማዋ 5 ኮሪደሮች ወይም ደግሞ 5 አቅጣጫዎች ተከፍሎ ነው እንግዲህ ይሄው የኮሪደር ልማት እየተሰራ ያለው። አሁንኛ በመንገኝበትም ከሜክሲኮ አደባባይ ወደ ሳርቤት የሚወስደው የኮሪደር ልማት አንዱ አካል ከጀርባ በመተመለከቱ መልኩ ተጠናቆ ክፍት ሆኗል። ያ ማለት ለተሽከርካሪም ለገረኞችም ማለት ነው። በዚህ አካባቢ እንግዲህ እንደምንመለከተው አካባቢውን በመቀየርም ረገድ ጥሩ ውበትንም ያላበሰው ሆኗል። በተለይ ይሄ እኛም እንገኝበት ከሜክሲኮ ሳርቤት ያለው አካባቢ ከዚህ በፊት የነበረውን ግጽታ ከመቀየር ባሻገር እዚህ አካባቢ ላይ የአፍሪካ ህብረት ጽፈት ቤትን መገኛ ስለሆነ ወደ ህብረቱ ለሰብሰባም ይሁን ለተለያዩ ስራዎች የሚያቀኑ እንግዶች እንዲሁም ደግሞ የህብረቱ አመታዊ ሰብሰባም ሲካሄድ የተለያዩ ሀገራት መሪዎች ሲመጡ በዚህ የሚያልፉበት ስለሆነ የሀገርንም ግጽታ የከተማውንም ግጽታ ለመቀየር ማሳያ ወይም ደግሞ አይነተኛ መንገድ ልንለው እንችላለን። በተለያዩ የከተማዋ አቅጣጫዎች የሚሰራው የኮሪደር ልማት እንዳለ ሆኖ ማለት ነው። እናም በዚህ በኮሪደር ልማት ስራው የተመለከተው ነገር ሰፋፊ የተሽከርካሪ መንገዶች፣ አስፋልቶች እንዲሁም ደግሞ በሰፊው ሊያስተናግዱ የሚችሉ የእግረኛ መንገዶችንም ጭምር የያዘ ነው። ከዛን ሸንባሻገር እንደዚህ እንደምታዩት የሳይክል መንገዶችም ያሉት ነው። በዚህ በኮሪደር ስራው የከተማዋን ውበት ይበልጥ ሊያሳምሩ ሊያስቡ የሚችሉ የዘንባባ ዛፎችም ተተክለውለታል። የትራፊክ መጨናነቁን ከዚህ በፊት ያለውንም ሊቀርፍ የሚችል ሰፋፊ የአስፋልት መንገዶችም እየተሰሩለት መሆኑን ነው እኛ የተመለከት ነው። እንግዲህ ከሜክሲኮ አደባባይ እስከ ሳርቤት ያለውን እኛ በቀረጻ አሳየናችሁ እንጂ በተለያዩ የከተማዋ አካባቢዎች የኮሪደር ልማቱ የሚሰራባቸው እየተጠናቀቁና በመጠናቀቅ ላይ እንዲሁም ደግሞ በግንባታ ላይ ያሉ ናቸው። 24 ሰዓት 7 ወይም ደግሞ ሌት ከቀን እየተሰሩ ያሉ ከሳምንት እስከ ሳምንት የሚሰሩ ናቸው። እነዚህ የኮሪደር ልማት ስራዎች በጣም በትንሽ ቀናት ወይም ደግሞ በትንሽ ወራት ብዙ ልማቶችን ሰርቶ ማሳየት የተቻለበት ነው ይሄ የኮሪደር ልማት ስራው። ሌላኛው በኮሪደር ልማቱ
የተከናወነው የመንገድ ዳር ልማት ደግሞ አሁን እኔ ከምገኝበት ከቴድሮስ አደባባይ እስከ አዲሱ የአድዋ ድል መታሰቢያ ድረስ ያለው ነው። በዚህ መንገድ ላይ እንግዲህ ወደ 1 ኪሎ ሜትር የሚሆነው ይሄ ተጠናቋል። በመንገዱ ዳርቻ በስተቀኝና በስተግራ ከጀርባ በምትመለከቱት እንዲህ አይነት ፋውንቴኖች የተሰሩለት ነው። እነዚህ ፋውንቴኖች ደግሞ በቀንና በማታ የተለያዩ መብራቶች አሏቸው። ለአካባቢው ወይም ደግሞ ለከተማዋ ተጨማሪ ውበትን የሰጡ ናቸው። እንግዲህ ይሄ ቴድሮስ አደባባይ አካባቢ የተቀናጀ ልማት ኢንቴግሬትድ የሚባል ነው። ይህም ሊባል ያስቻለው ደግሞ ከኔ በስተቀኝ በዚህ ውስጥ አሁን ሰራተኞች እየሰሩ ነው። በምሽት የኤሌክትሪክ መኪኖች ቻርጅ ማድረጊያ እንደዚህ አይነት ጣቢያና ደግሞ ዝቅ ብሎ አለፍ ብሎም እንዲሁ የህፃናት መጫወቻ ቦታዎች የሚሰሩለት ነው። ከእኔ በስተግራ ደግሞ ከቴድሮስ አደባባይ በስተግራ በኩል ማለት ነው ፓርኪንግ ወይም ደግሞ የመኪና ማቆቢያም አብሮ የሚሰራለት ነው። ሶ ይህ አካባቢ እንዲህ አይነት የተለያዩ የተቀናጁ ልማቶችን የያዘ በመሆኑ ነው ኢንቴግሬትድ ወይም የተቀናጀ የልማት አካባቢ የተባለው ማለት ነው። ከዛ ባሻገር ከቴድሮስ አደባባይ እስከ አድዋ ድል መታሰቢያ ድረስ ያለውም የምሽቱን ድባብና ሊያሳምሩ የሚችሉ የመንገድ ዳር መብራቶችም የተገጠሙለት ነው። ውበቱም ማራኪ ነው። በዚህ ሰዓት ተመልካቾቻችን፣ የኮሪደር ልማት በአዲስ አበባ ብቻ ሳይሆን በቢሾፍቱ፣ በባህር ዳርና በሌሎች የኢትዮጵያ ከተሞችም እየተከናወነ ነው የሚገኘው። ቢሾፍቱ ላይ ሪፖርተራችን ዮሐንስ ፍስሐ አለ። ይመር አደም ደግሞ በቀጥታ መስመር ላይ ይገኛል ከዚሁ ከአዲስ አበባ። ይመር ላስቀድምና አንተ አሁን ባለህበት ቦታ ላይ ይመር፣ የኮሪደር ልማት ስራው በምን አይነት ሁኔታ እየተከናወነ ነው? አመሰግናለሁ ማህሌት። እንግዲህ በአዲስ አበባ የተለያዩ በአምስት አቅጣጫዎች የሚከናወኑ የኮሪደር ልማትን ከቀን ጀምሮ ነበር ቅኝ ስናደርግ የቆየ ነው። እንግዲህ የኮሪደር ልማት ስራው 48.7 ኪሎ ሜትር ይሁን እንጂ በውስጡ የተለያዩ የሞተር አልባ ተሽከርካሪዎች እንዲሁ ደግሞ የተሽከርካሪና የእግረኛ መንገዶችን አካቶ የያዘ ነው። አሁን እኔ እዚህ 4 ኪሎ አካባቢ እገኛለሁ። እንግዲህ 4 ኪሎ ላይ አሁንም የኮሪደር ልማቱ ከሚከናወንባቸው አካባቢዎች አንዱ ነው። የኮሪደር ልማት ስራው በሳምንቱን ሙሉ በቀንና በምሽት እየተከናወነ ነው ብለን ስንል ከዚህ ከጀርባ በምትመለከቱ መልክቱ አሁን እንግዲህ ሰዓቱ ምሽት ነው። በዚህ ሰዓትም ስራው እየተከናወነ ነው የሚገኘው። የኮሪደር ልማት ስራው እንግዲህ ሰፋፊ የተሽከርካሪ መንገዶችን፣ ሰፋፊ የእግረኛ መንገዶችን፣ አዲስ አበባን ሊመጥናት አዲስ አበባን ሊገልጻት በሚችል መልኩ የተለያዩ የመንገድ መሰረተ ልማቶችን አካቶ እየተገነባ ያለ ነው። ይሄው የኮሪደር ልማት እንቅስቃሴ ማለት ነው። እንግዲህ አሁን እኛ በምንገኝበት የ4 ኪሎ አካባቢ አሁን እኛ የምንንቀሳቀስበት አስፋልቱ ተጠናቋል። በግራና በቀኝ እንዲሁ ሰፋፊ የሆኑ የእግረኛ መንገዶችም ያሉት ነው። በተለያዩ አካባቢዎች የተሰራው ይኸው የኮሪደር ልማት እንቅስቃሴ ከዚህ በፊት የነበሩ ጠባብና የትራፊክ እንቅስቃሴ የዘጋባባቸው የነበሩ መንገዶችን ሰፋ አድርጎ ገጽታቸውን በመቀየር ረገድ ብዙ አስተዋጽኦ ያደረገ ነው። ለምሳሌ ብናነሳ ከዚህ በፊት 10 ሜትር ብቻ የነበረውን የመንገድ ስፋት አሁን ወደ 30 ሜትር ከፍ ማድረግ ተችሎ የተሰራበት ነው። 15 ሜትር የነበረውን ደግሞ ወደ 40 ሜትር ከፍ አድርጎ መስራ የተቻለበትን ሁኔታ ነው የኮሪደር ልማቱ። 40 ሜትር ማለት እንግዲህ አንድ ከተማ ትልቅ ከተማ ነው ወይም ደግሞ ከተማ ሊመጥን የሚችል የመንገድ መሰረተ ልማት 40 በመቶ ነው የሚለውን ለማሳካትም የሚመስል ነው። እንግዲህ የኮሪደር ልማቱ ከኔ በስተጀርባ የምትመለከቱን አሁን የሚገኝበት የአራት ኪሎን አካባቢ ህንፃዎችንም ጭምር በግራና በቀኝ የሚገኙ ህንፃዎችን እንዲህ አስቦና አሳምሮ የመስራትንም የተካተተበት ነው። እኛ አሁን ላይ እዚህ በላይ የምናስቃኛቸው የአራት ኪሎን አካባቢ እያሳየናችሁ እንጂ በተለያዩ አካባቢዎች ይኸው የመንገድ ዳር ኮሪደር የሚገነባበት አካባቢ ህንፃዎችን ተመሳሳይ ቀለም የመቀባት የማስዋብ፣ የማሳመር በተለያዩ መብራቶች እንደዚሁ የማስጌጥም ነገር ይከናወንበታል። ከዛም ባሻገር ደግሞ ሞተር አልባ ተሽከርካሪዎች የሚባሉት እንደ ባይስክል ያሉ ብስክሌቶችንም ተጠቅሞ እግረኛ እንቅስቃሴውን የሚከውንበት ነው። ከዛም ባሻገር ደግሞ እስከዛሬ ድረስ ረጅም ሰልፍን ተሰልፎ ታክሲን የመጠበቅ ሁኔታ ይከናወንባቸው ነበሩ። አሁን ግን ለእግረኛ መንገድ አመቺ ከመሆናቸው ጋር ተያይዞ የእግር ጉዞም የሚደረግባቸው ሰፋፊ የሆኑ የእግረኛ መንገዶች የሚያሉበት ነው። በአጠቃላይ አዲስ አበባ እንዲህ አይነቱን የኮሪደር ልማት ስራ ስታከናውን ስሟን የሚመጥንና የበርካታ የዓለም አቀፍ ዲፕሎማቶች መቀመጫ፣ የአፍሪካ ህብረት መቀመጫነቷን ሊመጥን የሚችል ልማት ነው ማለት ይቻላል። ማህሌት ግናለው ይመር፣ መልካም ምሽት ይሆንልህ። በቀጥታ ወደ ዮሐንስ ላምራና ቢሾፍቱ ነው የምትገኘው። ቢሾፍቱ የአዲስ አበባ ልምድ ወስደው ኮሪደር ልማትን ከጀመሩ ከተሞች መካከል አንዷ ናት። ምን ተመለከትክ ቢሾፍቱ ስትሄድ ከኮሪደር ልማት ስራው ጋር በተገናኘ?
አመሰግናለሁ ማለት እንደምን አመሻችሁ ክብራትና ክብራን ተመልካቾቻችንም ቀደም ብለን ከይመርም ከሌሎች ሪፖርተሮቻችን ስንከታተል እንደነበር ነው አዲስ አበባ ከተማ እንግዲህ የኮሪደር ልማት እንቅስቃሴው ከተጀመረ ጀምሮ ያለረፍት እየተሰራ አሁን ላይ ወደ መገባደድ ላይ እየደረሰ የአዲስ አበባ ከተማ እንደስሙ አዲስ በማድረግ ላይ ይገኛል። ጠቅላይ ሚኒስትር አብይ አህመድ እንግዲህ ከዚህ ቀደም የአዲስ አበባን ተሞክሮ በውሃ ለተከበቡት እንደነ ባህር ዳርና ቢሾፍቱ ያሉ ከተሞችም ይህንን ልምድ ቢወስዱት የበለጠ ከተሞቹን ስማርት ከተማ ወይም ደግሞ የበለጠ ለነዋሪዎች ምቹና ተወዳዳሪ ያደርጋቸዋል ብለውም አንስተው ነበር። ይህንን ልምድ በመውሰድ እንግዲህ የባህር ዳር ከተማ አሁን የምገኝባት ቢሾፍቱ ከተማም እንግዲህ ያለረፍት ይህንን የኮሪደር ልማት ስራ እየሰራች ነው። እኔ አሁን በምገኝበት አካባቢ የኮሪደር ልማት ስራው ምንድን ነው የሚመስለው የሚለውን ደግሞ እንዲነግሩኝ የቢሾፍቱ ከተማ ምክትል ከንቲባ አቶ ገዛኸኝ ደጀኔ ዚያ አጠገብ ይገኛሉ። አቶ ገዛኸኝ እጅግ አድርጌ አመሰግናለሁ። እንዲሁ ከጀመራችሁ ምን ያህል ጊዜ ሆናችሁ? የኮሪደር ልማት እንቅስቃሴው አሁን በምን ሂደት ላይ ነው የሚገኘው? የስራዎቹ እንቅስቃሴስ እንዴት ነው የሚገለጹት? አጠቃላይ የልማት ኮሪደሩ ጋር ተያይዞ እንደ ከተማችን ከጀመር ነው 2 ወር ገደማ አካባቢ ደርሰናል። ወደ 8 አካባቢ ትላልቅ መንገዶችን ነው የመረጥ ነው። ከዛ ውስጥ አሁን የምንገኝበት ሳይት ወደ 16 ኪሎ ሜትር አካባቢ ነው። ይሄኛው 16 ኪሎ ሜትር ሙሉ ይዘቱን የተበቀ 3 ሌን አስፋልት መንገድ አለው። የዲስክሌት መንገድ 3 ሜትር የሚሰፋና ወክዌ ወደ 5 ሜትር ዩቲሊቲ አጠቃላይ ወደ 24 ሜትር ነው የሚሰፋው። ይሄኛው እንግዲህ እስከ መስከረም ድረስ የተወሰነ ወደ 5 ኪሎ ሜትር አካባቢ የሚሆነው ሙሉ በሙሉ በአስፋልት ለመሸፈን እየሰራን እንገኛለን። ወደ 7 ዋና ዋና መንገዶች ደግሞ ወደ 80.2 ኪሎ ሜትር አካባቢ የሚሆነው የዲዛይን ስራ ላይ ነው እየሰራን ያለ ነው። አጠቃላይ እንደ ቢሾፍቱ ከተማ ወደ 96 አካባቢ ኪሎ ሜትር በአንድ አመት ውስጥ ለማጠናቀቅ ስራ ጀምረናል። ዋናው ነገር ግን ስራውን በመንግስት በጀት እንዲሁም በባለ ሀብቶች በከተማው ነዋሪ የምናስተባብር ነው የሚሆነው። አሁን ላይ እንደምታየው በሁለት ሺፍት እየተሰራ ነው የሚገኘው። ይህኛው ስራ ሲጠናቀቅ እንዳጠቃላይ ቢሾፍቱ ከተማ ዋናዋ የቱሪስት የምስራቅ አፍሪካ የቱሪስት ማዕከል ትሆናለች ብለን ተስፋ እናደርጋለን። አመሰግናለሁ አቶ ገዛኸኝ፣ በርቱ። እንግዲህ ማለት ቀደም ብሎ አቶ ገዛኸኝ እንደነገሩን እንግዲህ በርካታ ፕሮጀክቶች ናቸው እዚህ ቢሾፍቱ እየተገነቡ የሚገኙት። ቢሾፍቱ ከተማ እንደምትታወቀው የኮንፈረንስ ቱሪዝም ማዕከል እንደሆነች ይታወቃል። እነኚህ የሚሰሩት የኮሪደር ልማት እንቅስቃሴዎች ደግሞ የዚችን ከተማ የኮንፈረንስ ቱሪዝምነት ደግሞ የበለጠ ያሳድገዋል። ከአዲስ አበባም ደግሞ ያለውን ልምድ በመውሰድ የበለጠ የዚችን ከተማ ተጠቃሚነት ያሳድጋል ተብሎ ነው የሚጠበቀው። እንግዲህ እዚህ ቢሾፍቱ የነበረኝ የኮሪደር ልማት ቅኝት ይህንን ነው የሚመስለው። አመሰግናለሁ ዮሐንስ። አንተንም እንግዳህንም እጅግ አድርጌ አመሰግናለሁ። መልካም ምሽት ይሆንላችሁ። አሁንም እንቀጥላለን ተመልካቾቻችን። የባህር ዳርን ተሞክሮ ደግሞ ቆየት ብለን እናጋራችኋለን። አሁን በአዲስ አበባ እየተከናወነ ያለው የኮሪደር ልማት ስራ አሃዛዊ መረጃዎችን ደግሞ በጥቂቱ ላጋራችሁ። እንግዲህ የኮሪደር ልማት ስራዎች በአዲስ አበባ እየተከናወኑ እንደሚገኙ ይታወቃል። ቀደም ሲል በስፋት እንደሚከናወኑ ስናነሳላችሁ ነበረ። በግንባታ ላይ የሚገኙ መንገዶች ምን ይመስላሉ የሚለውን ብናይ ከ48 ኪሎ ሜትር በላይ የሚሆን የተሽከርካሪ መንገድ እየተገነባ ነው። 4 የመሬት ውስጥ የእግረኛ መንገድ መሬት ለመሬት እግረኞች የሚጓዙባቸው መንገዶች 4 የተለያዩ ቦታዎች ላይ አሉ። 96 ኪሎ ሜትር ደግሞ ሰፋፊ የሆኑ የእግረኛ መንገዶች በተለያዩ አካባቢዎች የኮሪደር ልማቱ ባለባቸው ቦታዎች ሁሉ እየሄዱ ነው። በግንባታ ላይ የሚገኙ መንገዶች አሁንም ቀጥለን ስንመለከት 100 ኪሎ ሜትር በአዲስ አበባ ውስጥ የብስክሌት ብቻ መንገዶችም እየተገነቡበት ነው። 5 ኪሎ ሜትር የሚሆን የመሮጫ ትራክ እንግዲህ ስፖርት ማድረግ እንቅስቃሴ ማድረግ የሚወዱ ሰዎች ሊጠቀሙበት የሚችሉ እየተሰራ ነው የሚገኘው። 48 የአውቶቡስና የታክሲ መጫኛዎች አሉ። እንዲሁ ደግሞ ወደ ሌሎች ጉዳዮችም ስናመራ 70 የሚሆኑ የህዝብ የመናፈሻ ስፍራዎችም እየተገነቡበት ነው። አዲስ አበባ ላይ ወጣቶች ልጆችን ይዘው ለማዝናናት የሚፈልጉ ወላጆችም የሚቆዩባቸው የህዝብ መናፈሻዎች እንዲሁ አሉ። 120 የሚሆኑ መጸዳጃ ቤቶች የአዲስ አበባ ችግር ነው። መጸዳጃ ጽዳት ይታወቃል። እነሱም እየተገነቡ ነው። የፍሳሽ ማስተላለፊያ ቦታዎችም እየተገነቡበት ያለ ስራ ነው። ይሄ እንግዲህ የደህንነት ካሜራዎችን የኬብል ትራንስፖርት ስርዓት በኬብል ሰዎች ከቦታ ቦታ የሚንቀሳቀሱበት ስርዓትም እየተዘረጋ ነው። ከ400 በላይ የህንፃዎች እድሳት የቀለምና የመብራት ስራዎችም እንዲሁ እየተከናወኑበት ያለ ስራ ነው። የኮሪደር ልማት ስራ ሲባል የእግረኛ መንገድ የማስፋት ብቻ እንዳልሆነ እነዚህ መረጃዎች ይጠቁማሉ። አብራችሁን ቆዩ ተመልካቾች። የዛሬ ዋነኛ ዓላማ 1000 ብር ማዋጣት 2000 ብር ማዋጣት አይደለም። ኢትዮጵያውያን ተደምረን ከተማችንን ጽዱ፣ አገራችንን ጽዱ ማድረግ እንችላለን። በየመንገድ የምንጸዳዳ አይደለንም።
ጽዱ ከተማን ጽዱ ኢትዮጵያን ለመስራት የጀመርነው ጉዞ ተጠናክሮ ይቀጥላል። እስከ ክረምት በርከት ያሉ ሽንገቶች ይሰራሉ። ዛፍ እንተክላለን፣ ከተማን እናጸዳለን፣ መንገድ እንሰራለን። እኛ የምንቀና ሳንሆን የምናስቀና እንሆናለን። ከተሞችም እየተስፋፋ ይገኛል። ከነዚህ ከተሞች መካከል ደግሞ የአዲስ አበባ ልምድ ወስደው እየሰሩ ካሉት መካከል ባህር ዳር ተጠቃሽ ነች። በባህር ዳር የኮሪደር ልማት ስራው ምን ይመስላል፣ ምን ታስቧል የሚለውን ደግሞ ተጨማሪ መረጃ ሊሰጡን እንግዳ ጋብዘናል። እንግዳችን የባህር ዳር ከተማ ተቀዳሚ ምክትል ከንቲባ የሆኑት አቶ ጎሹ እንዳላማው ናቸው። ከእሳቸው ጋር ጥቂት ቆይታ ይኖረኛል። አቶ ጎሹ እንደምን አምሽተዋል? ለጊዜዎት እጅግ አድርጌ ነው ማመሰግነው። በአዲስ አበባ የተጀመረውን የኮሪደር ልማት ስራ በመውሰድ ባህር ዳር በዚህ ረገድ ምን ለመስራት አሰበች ከሚለው ጥያቄ እንጀምር። መልካም፣ እኔም በጣም አመሰግናለሁ። የአዲስ አበባን ተሞክሮ መሰረት በማድረግ በመጀመሪያ ደረጃ የከንቲባዎች ቡድን በከተማና ልማት መሰረተ ልማት ሚኒስቴር በኩል እና በጠቅላይ ሚኒስትር ጽህፈት ቤት ተጋብዘን ካየን በኋላ የባህር ዳር ከተማ አስተዳደርም ከዚህ አኳያ ምንድን ነው መስራት ያለብን የሚለውን አስቀድመን ከጀመርናቸው የመንገድ ዳር ልማት ጋር አሳስረን መስራት አለብን በሚል ስራ ጀምረናል። የመጀመሪያው ነገር ያደረግነው ምንድን ነው፣ ባህር ዳር ላይ ይህንን የመንገድ ዳር ኮሪደር ልማት ለመስራት ምን አለን፣ ምን ይጎለናል የሚለውን ጥናት ማድረግ አስፈላጊ ነው ብለን አምነንበት የባህር ዳር ዩኒቨርሲቲ እና ሌሎች የባለድርሻ አካላት የተካተቱበት የሚያጠና ቡድን ለሶስት ወራት እንዲያጠናው ካደረግነ በኋላ ቡድኑ በተመሳሳይ መጥቶ አዲስ አበባ እየተሰራ ያለውን ስራ በአካል እንዲመለከትና ከባህር ዳር ከአጠናው ጥናት ጋር አስተሳስሮ ዲዛይን እንዲሰራ የማድረግ ስራ ተሰርቷል። የዲዛይን ስራውን በተደጋጋሚ ውይይት አድርገንበታል። አሁንም የክቡር ርዕሰ መስተዳድሩና የሚመለከታቸው ቢሮዎች ባሉበት በዲዛይኑ ላይ ውይይት ተደርጓል። ከአዲስ አበባ ከተማ አስተዳደር የመጡ አመራሮችና ባለሙያዎችም ተጋብዘው ልምዳቸውንና ብትጨምሩበት ብታካትቱት የበለጠ ባህር ዳር ካላት ጸጋ በተጨማሪ ውብ ከተማ ማድረግ ይቻላል የሚለውንም መጠው ልምድ እንዲያካፍሉን አድርገናል፣ አማካሪዎችም ጭምር። ይህ መሰረት በማድረግ የባህር ዳር ከተማ አስተዳደር ከኤርፖርት እስከ አባይ ማዶ ገብርኤል ብለን በምንጠራው በኛ አገላለጽ እና የአዲስ አበባ መውጫ ብለን የምንጠራው ወደ ጎጃም መስመር ከመድኃኔዓለም እስከ አዲሱ ድልድይ እና ተሻግሮ ያሉ በድምሩ 18 ኪሎ ሜትር የኮሪደር ልማት ለማስጀመር የሚያስችል ስራ ሰርተናል። በዚህ መሰረት በቅርብ ቀን የኮሪደር ልማቱን የማስጀመር ፕሮግራም የምንሰራበት ደረጃ ደርሰናል ማለት ነው። መልካም አቶ ጎሹ፣ ምናልባት ባህር ዳር እጅግ ውብ ከተማ እንደሆነች ይታወቃል እና የኮሪደር ልማቱ ደግሞ ለባህር ዳር ምንድን ነው አዲስ የተለየ ነገር ይዞላት የሚመጣው የሚለውን ጥያቄ ቢመልሱልኝ ደስ ይለኛል። በጣም ጥሩ። የኮሪደር ልማቱ ለባህር ዳር የተለየ ነገር የሚያመጣው የመጀመሪያው ነገር እንደተገለጸው ባህር ዳር በተፈጥሮ የታደለች በአባይና በጣና እንዲሁም ደግሞ ለጥ ያለ ወይም ደግሞ ሜዳማ የሆነ አካባቢ ያላት ከተማ ናት። አረንጓዴ ልማት ምቹ የሆነች ከተማ ናት። ለቱሪስትና ለነዋሪዎች ምቹ የምትሆን ከተማ፣ ለኢንቨስትመንት ምቹ የሆነች ከተማ፣ በአጠቃላይም ደግሞ የኢንዱስትሪና የኢንቨስትመንት መዳረሻ ከተማ ለማድረግ አስበን ነው እየሰራን ያለ ነው። በዚህ ረገድ የምንሰራው መንገዱ ስታንዳርዱን የጠበቀ ዓለም አቀፍ ስታንዳርዱን የጠበቀ ስፋት እንዲኖረው ይደረጋል። በሌላ መልኩ ሁሉም መንገዶቻችን የምንሰራቸው መንገዶቻችን የብስክሌት መንገድ እንዲኖራቸው ይደረጋል። የመንገድ አካፋዮች የግሪነሪ ስራ ታስቦባቸው ሙያዊ በሆነ መንገድ፣ ሳይንሳዊ በሆነ መንገድ ለባህር ዳር አግሮ ኢኮሎጂ የሚበጁ ዛፎች፣ የሳር ዝርያዎች፣ የአበባ ዝርያዎች ተመርጠው ጥናት ተደርጎ የችግኝ ማፍላት ስራም ጭምር እየተሰራ ያለባቸው በሌላ መልኩ ደግሞ በመንገድ ግራና ቀኝ ተመሳሳይ ከወኮ ቀጥሎ ግሪነሪዎች የሚሰሩበት ግሪነሪዎችና አስፋልቱ እንዲሁም የአባይና የጣና ዳር ከመንገድ ልማቱ ከግሪነሪ ልማቱ ጋር ተሳስሮ የሚሄድበት የጣናንና የአባይን የከተማይቱን ውበት የበለጠ አጉልቶ የሚያወጣ
በተመሳሳይ ታላቁ ያባይ ወንዝ ላይ የተገነባው ታላቁ ድልድይ በዚህ የኮሪደር ልማት ሲታገዝ ትልቅ የቱሪዝም መዳረሻ ሆኖም ሊያገለግል የሚችል ግን ጥልቅ ጌጥ ሆኖ እንዳይቀር ድልድዩ ይህንን መሰረት ያደረገ የኮሪደር ልማት ተመጋጋቢ የሆነ የኮሪደር ልማት ነው እየሰራን ያለ ነው። የመጨረሻ ጥያቄ አጠራ አድርገው የሚመልሱልኝ ቀደም ሲል የኮሪደር ልማት ስራውን በቅርቡ እናስጀምራለን ብለው ነበር። የተወሰነ ቀን አለ። በምን ያህል ጊዜ ውስጥ ስለማጠናቀቅ ታስቧል? የኮሪደር ልማቱን አሁን ባለው ጊዜ የመጨረሻ የዲዛይን ተጨማሪ አስተያየቶችን ተሰጥቶባቸዋል። ባለፉት 2 ቀናት ውስጥ ተሰርተው ተጠናቀው በሚቀጥለው 2 ሳምንት ውስጥ የማስጀመር ስራ የምንሰራበት ይሆናል ማለት ነው። የተቆረጠ ቀን ያለው ከዚያ ባሻገር ደግሞ የሚጠናቀቅበት ጊዜ ፌዝ ባይ ፌዝ ነው የምንሰራቸው። በዚህ አመት በዚህ በጀት አመት እናስጀምራለን። በዚህ አመት ሰርተን ማሳየት የሚገባንን ቦታ ወስነናል። በሚቀጥለው በጀት አመት ደግሞ ከበጀት አመቱ መጀመሪያ ጊዜ ጀምሮ ለመንገድ ስራውን የተመቸ ሁኔታ በተፈጠረበት ወቅት ላይ ተመስርተን የኮሪደር ልማቱ በሚቀጥለው አመት ተሰርቶ የሚጠናቀቅ ይሆናል ማለት ነው። አቶ ጎሹ እንዳላማው ለማብራሪያዎት እጅግ አድርጌ አመሰግናለሁ። መልካም ምሽት ይሁንልዎ። እንቀጥላለን ተመልካቾቻችን፣ ወደ ሌሎች ዜናዎቻችን ደግሞ እናልፋለን። የሀገራዊ ምክክር አላማ ከግብ እንዲደርስ ዩኒቨርሲቲዎች በትብብር እንደሚሰሩ ገለጹ። በከፍተኛ ትምህርት ተቋማት የሚገኙ ምሁራንም ለሀገራዊ ምክክር ስኬት ሚናቸውን መወጣት እንዳለባቸው የዩኒቨርሲቲ ፕሬዚደንቶች ተናግረዋል። ሙሉ ግርማ ዝርዝር አለው። ኢትዮጵያ ውስጥ ለሚፈጠሩ ቁርሾችና ለመግባባቶች ምሁራን አንዱ ችግሩ ምንጭ ሲሆኑ እንደሚስተዋል የወለጋ ዩኒቨርሲቲ ፕሬዚደንት ዶክተር ሀሰን ዩሱፍ ይናገራሉ። ታዲያ ምሁራኑ ኢትዮጵያ የማግባባቸው መሰረታዊ ጉዳዮችን በውይይት ለመፍታት በሚደረገው ምክክር ተሳትፎ በማድረግ ሚናቸው መወጣት ይገባቸዋልም ብለዋል። ዋናው ሀገራዊ ምክክር የሚያደርጉ ተሳትፎ ነው። ፍትሐዊ የሆነ ተሳትፎ መኖር አለበት። በዚህ ፍትሐዊ ተሳትፎ አድርጎ ደግሞ የተሻለ ሀገርን ሊያሻግር የሚችል ህዝብን ሊያሻግር የሚችል ጦርነትን ሊያስቀር የሚችል ግጭትን ሊያስቀር የሚችል በምክክር ችግሮችን መፍታት የሚችሉ በሂደት ደግሞ ወደ ዲሞክራሲ ባህል ማስረጽ በሚችል ሁኔታዎች ላይ ትልቅ ድርሻ ሊጫወቱ ይችላሉ ብዬ አስባለሁ። የሀገራዊ ምክክር ኮሚሽን የያዘው ውጥን ይሳካ ዘንድም የከፍተኛ ትምህርት ተቋማት ምሁራን ተሳትፎ የሚጠይቅ መሆኑንም የወሎ ዩኒቨርሲቲ ፕሬዚደንት ዶክተር መንገሻ አየነ ተናግረዋል። ከፍተኛ ተቋም እንደ ተቋም በተቋሙ ያሉ በሁሉም ዘርፍ ያሉ ምሁራን ደግሞ በእንዲህ ያለ ስርዓት ላይ መካተታቸው የግድ መግባታቸው አይ ቲንክ እንዲህ ያለ ምክክር ሲደረግ ውጤታማ እንዲሆን የራሳቸውን አስተዋጽኦ ያደርጋሉ። በውይይትና በንግግር መፍታት የሚገቡ ቁርሾች ወደ ጦርነት እያመሩ ኢትዮጵያን ሲፈትኗት መቆየቱንም የቅርብ ጊዜ ግጭትና ጦርነቶችን ማንሳት ይቻላል። ታዲያ በኢትዮጵያ የማግባቡ መሰረታዊ ጉዳዮችን በምክክር ለመፍታት በሚደረገው ጥረት ግዴታቸውን እንደሚወጡም የመቀለ ዩኒቨርሲቲ ፕሬዚደንት ዶክተር ፋናሃ ጉስ አንስተዋል። ቁጭ ብሎ መመካከር፣ መነጋገር፣ የፖለቲካ ልዩነቶችን በጠረጴዛ ዙሪያ መፍታት የሌለባቸው ጉዳዮችም ይዘናቸው መቀጠል ያለብንም በቶለራንስ ይዘን መቀጠል እና ይሄ የቶክስ የማይሰማበት የቶክስ ድምጽ የሌለበት ሀገር መፍጠር የሁሉም ኢትዮጵያዊ ፍላጎት ነው የሚል እምነት አለና እኛም እንደ አንድ የኢትዮጵያ ተቋም የሚገባንን ግዴታ መወጣት ብቻ ሳይሆን ከዛም አልፈን ሄደን ገዛ የምናደርግበት አስተዋጽኦ የምናደርግበት እድል ሰፊ ነው በጣም። ሀገራዊ ምክክር ኮሚሽን አላማዎቹ ይሳኩ ዘንድ ዩኒቨርሲቲዎች በትብብር ለመስራት ዝግጁ መሆናቸውንም ተናግረዋል። ብዙ ጊዜ አውርተናል በዚህ ጉዳይ ላይ እና በእኛ በኩልም ፍቃደኝነት ብቻ ሳይሆን ግዴታችንም ነው ብለንም ስለምናስብ በሚፈለገው መልኩ ለመተባበርና አብረን ለመስራት ዝግጁነታችን ገልጸናል ከኮሚሽኑ ጋር። ስለዚህ ማንኛውም ከኛ የሚጠበቀው ነገር እናደርጋለን። የኮሚሽኑ አላማ ማሳካት ላይ ዩኒቨርሲቲዎች ፋንክሽን ማድረግ የሚችሉት ሰላም ሲኖር ብቻ ነው እና ይሄንን እኛም አበክረን የምንደግፈው ጉዳይ ነው። ከፍተኛ ተቋማት የሚገኙ ምሁራን የማይሳተፉበት የሀገራዊ ምክክር መድረክ ብዙ ውጤታማ አይሆንም። So and I think የሀገራዊ ምክክር ኮሚሽንም
ይሄን የተገነዘበ ይመስለኛል ከዩኒቨርሲቲዎች ጋር በቀጥታ ውይይትና ቀጥታ ግንኙነት እያደረገ ይገኛል። ጽፈት ቤቶችን ለማቋቋም ጥረት እያደረገ ይገኛል። በተለይ ከፍተኛ ተቋም ምሁራንን ለመጠቀም በጣም በቀናነት ከዩኒቨርሲቲ አመራሮች ጋር እየሰራ ያለ መሆኑን አቃለሁ። ዩኒቨርሲቲዎችም አንዱ ስራቸው ይሄ ነው። ምሁራኑ ሀገራዊ ችግሮችን ከመሰረቱ በመፍታት ሀገራዊ መግባባትና ዘላቂ ሰላም ለመፍጠር ብሎም የሀገሪቷን እጣ ፈንታ ለመወሰን በታለመለት ምክክር ሂደት የበኩላቸው ሚና እንዲወጡ የሀገራዊ ምክክር ኮሚሽን ከዚህ በፊት ጥሪ ማቅረቡም ይታወሳል። በመጋጨት ምናተርፈው ምንም ነገር የለም። ለውጥ ያስፈልጋታል። ያ ለውጥ እንዴት ይመጣል? አገሪቱ ሰላም ስትሆን ነው። ይህን ደግሞ የምናዳብረው በመመካከርና በመወያየት ነው። በትግል አይደለም፣ በጦርነት አይደለም፣ በጽንፈኝነት አይደለም። የውጭ ዜና። በአውሮፓ የሐሰተኛ ዜና ስርጭት መጨመሩ ተገለጸ። ሐሰተኛ ዜናው ከመጪው ግንቦት 29 እስከ ሰኔ 2 በሚካሄደው የአውሮፓ ህብረት ምርጫ ላይ ተጽዕኖ ሊፈጥር ይችላል የሚል ስጋት ፈጥሯል። በአውሮፓ የሐሰተኛ መረጃ ኢላማ ከሆኑት መካከል አንዱ የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ ናቸው። በቅርቡ ጥቃት የተፈጸመባቸው የስሎቫኪያ ጠቅላይ ሚኒስትር ሮበርት ፎኮ እንዲሁም አዲሱ የአውሮፓ ህብረት ህገወጥ ገንዘብን ህጋዊ አስመስሎ መጠቀም ላይ ያተኮረው ህግም ሐሰተኛ መረጃ በስፋት እየተሰራጨባቸው መሆኑን ዩሮኒውስ ዘግቧል። ተመልካቾቻችን፣ የምሽቱ የኢቲቪ 57 ዜናችን በዚሁ ተጠናቋል። በቀዳማዊት እመቤት ጽህፈት ቤት የተገነባው የአይነ ስውራን አዳሪ ትምህርት ቤት የምረቃ ስነ ስርዓትን የተመለከተ ፕሮግራም ደግሞ ከምሽት 3 ሰዓት ጀምሮ ይቀርብላችኋል። እንድትከታተሉት ከወዲሁ እንጋብዛለን። ማህሌት ታደለ ነኝ። በሰላም ደሩ።